ውድ ደሞዝ የሚከፍሉ አምስት የሀገራችን የቴሌቪዥን ጣቢያዎች በኢትዮጵያ በአጠቃላይ ከ37 በላይ የማህበረሰብ የግልና የህዝብ የቴሌቪዥን ጣቢያዎች አሉ። ራሳቸውን ከየትኛውም የፖለቲካ ወገንተኝነት ነጻ በማድረግ አገራዊ፣ ህዝባዊና ሙያዊ ግዴታቸውን የሚወጡት ግን እጅግ ጥቂቶች ብቻ ሲሆኑ የተቀሩት ደግሞ ከፍተኛ ደሞዝ ለሰራተኞቻቸው በመክፈል ግንባር ቀደሙን ስፍራ የሚወስዱ እንዳሉ ያገኘነው መረጃ ያሳያል። ታዲያ በዚህ ቪዲዮ ምርጥ አምስት ለሰራተኞቻቸው እጅግ ውድ ክፍያን የሚከፍሉ የቴሌቪዥን ጣቢያዎችን የምናስመለክታችሁ ሲሆን ማድረግ ያለባችሁ አንድ ነገር ራሳችሁን ለግርምት በማዘጋጀት ይህንን ቪዲዮ እስከ ፍጻሜው ድረስ መመልከት ብቻ ነው። ሁልጊዜም እንደምንላችሁ ካላችሁ በርካታ አማራጭ መሃል ቻናላችንን መርጣችሁ እዚህ በመገኘታችሁ ከልብ እያመሰግንን ቪዲዮውን እስከ መጨረሻው ድረስ በመመልከት መረጃው ጠቃሚ ነው ካላችሁ ላይክ እና ሼር በማድረግ ከኛ ጋር እንድትቆዩ እንጋብዛችኋለን። ይህ የሀበሻ ምርጥ አምስት ነው። አምስተኛ ኢትዮጵያ ቴሌቪዥን። ባለቤትነቱ የመንግስት የሆነና የሀገራችን ግንባር ቀደም የሆነ የሚዲያ ተቋም ነው ኢቲቪ። ይሄው ተቋም በቀዳማዊ አጼ ኃይለሥላሴ ዘመነ መንግስት በ1962 የተቋቋመ ሲሆን ቶምሰን በተባለው የብሪታንያ ኩባንያ ከፍተኛ እገዛ ተደርጎለት ነበር። መደበኛ ስርጭቱን የጀመረው እንደ አውሮፓውያን አቆጣጠር በኖቬምበር 2 ቀን 1964 ዓ.ም ነበር። በዚያው ዓመት በአዲስ አበባ የተካሄደውን የአፍሪካ አንድነት ድርጅት ስብሰባን ለማድመቅ ታስቦ ነበር የተመሰረተው። እንደ አውሮፓውያን አቆጣጠር በ2014 ቻናሉ ስሙን ከኢቲቪ ወደ ኢቢሲ ቀይሮ እንደነበረ አይዘነጋም። በሂደቱም አርማውን ሳይቀር ቀይሮ የነበረ ሲሆን በ2015 ኢቢሲ እና ሌሎች የክልል ቻናሎች የዜና ስቱዲዮቻቸውን በዘመናዊ መሳሪያዎች ሲያሻሽሉ ድርጅቱም ራሱን ለማዘመን የተለያዩ ማሻሻያዎችን ማድረግ ችሏል። በማርች 2018 የኢቢሲ አርማ ወደ ቀድሞ ኢቲቪ ተዘዋውሮ አዲስ የስርጭት ፍሪኩዌንሲን በመያዝ በኢትዮ ሳትና በኔል ሳት ላይ እየተላለፈ ይገኛል። ታዲያ ድርጅቱ ለሰራተኞቹም ከፍተኛ ክፍያ በመክፈል በዝርዝራችን ላይ አምስተኛውን ስፍራ የያዘ ሲሆን በወር ከ7000 እስከ 30000 ብር ድረስ በመክፈል ላይ እንደሚገኝ ያገኘነው መረጃ ያሳያል። አራተኛ ፋና ቴሌቪዥን። ዋስ ኢንተርናሽናል የተባለ አገር በቀል ድርጅት ባለፉት 3 ወራት 12 ከተሞች ላይ ባደረገው ጥናት 17% የገበያ ድርሻን በመያዝ ፋና ከፍተኛ ተመልካች ያለው የቴሌቪዥን ጣቢያ መሆኑ ተዘግቧል። በመዲናይቱ ብቻ ከ46% በላይ ተመልካቾች እንዳሉት የሚነገረው ፋና ቴሌቪዥን በ1987 ዓ.ም ሲቋቋም በኋላ ቀር መሳሪያዎችና በጥቂት የሰው ኃይል በሀገራችን የብሮድካስት ሚዲያ አዲስ አቀራረብን ይዞ ወደ ስራ እንደገባ በሂደትም አደረጃጀቱንና የፕሮግራም ይዘቱን እያሻሻለና ችግሮቹን እየቀረፈ ግስጋሴውን እንደቀጠለ ያገኘነው መረጃ ያሳያል። በሬዲዮና በኦንላይን የሚዲያ ዘርፍ የረጅም ጊዜ ልምድን ያካበተው ፋና ብሮድካስቲንግ ኮርፖሬሽን በሀገራችን ታሪክ ለሚዲያ ተብሎ የተሰራ ባለ 11 ፎቅ የሚዲያ ህንፃ ባለቤትም ጭምር ነው። ከጥር 2003 ዓ.ም ጀምሮ ወደ ፋና ብሮድካስቲንግ ኮርፖሬሽን አድጎ በመንቀሳቀስ ላይ የሚገኘው ድርጅቱ አሁን ላይ 1000 ሰራተኞች እንዳሉት ድርጅቱ ይፋ አድርጓል። ታዲያ ለሰራተኞቹ ከፍተኛ ክፍያን በመክፈል በአራተኛ ደረጃ ላይ የሚገኘው ድርጅቱ በወር ከ10000 እስከ 50000 ብር ድረስ ለሰራተኞቹ በመክፈል ላይ እንደሚገኝ ያገኘነው መረጃ ያሳያል። ሶስተኛ ዋልታ ቴሌቪዥን። ዋልታ ቴሌቪዥን እንደ አውሮፓውያኑ የዘመን ቀመር ኤፕሪል 7 ቀን 2017 ዓ.ም ተከፈተ። በዛው ዓመት ከኢትዮጵያ ብሮድካስቲንግ ባለስልጣን በይፋ ፍቃድ ከተሰጣቸው 5 ቻናሎች አንዱ ይሄው ቻናል ነበረ። ዋልታ የራሱን ቻናል ከመክፈቱ በፊት በዋናነት በሀገር ውስጥ የተዘጋጁ ዜናዎችንና ዘጋቢ ፊልሞችን ለብሔራዊ ብሮድካስቲንግ ድርጅት ወይም ኢቲቪ የሚያቀርብ ተቋም ነበረ። ታዲያ ሁን ላይ ዋልታ ቲቪ የዋልታ ሚዲያ እና ኮሚኒኬሽን ኮርፖሬሽን ኃላፊነቱ የተወሰነ ማህበር ንብረት ሆኖ በኢትልሳት እና ቤሊንተርሳት እንዲሁም በኢትዮሳት እና በዴስ ቲቪ ላይ ስርጭቱን እያስመለከተ የሚገኝ ግዙፍ የሚዲያ ተቋም ሆኗል። ታዲያ ድርጅቱ በስሩ ለያዛቸው በርካታ ጋዜጠኞች ከፍተኛ ደሞዝን በመክፈል ከላይ ካነሳናቸው 2 የቴሌቪዥን ጣቢያዎች በልጦ በሶስተኛ ደረጃ ላይ ይገኛል። ድርጅቱ በወር ከ10000 እስከ 60000 ብር ድረስ ለሰራተኞቹ እንደሚከፍል ያገኘነው መረጃ ያሳያል። ሁለተኛ ቃና ቴሌቪዥን። ቃና ቲቪ ተከታታይ ፊልሞችን በአማርኛ ከሽኑ ማሳያ ቴሌቪዥን ጣቢያ ሲሆን ለመጀመሪያ ጊዜ ራሱን ለህዝብ ያስተዋወቀው በ2008 ዓ.ም ነበር።
በውጭ አገር ድርጅትና በሶስት ኢትዮጵያውያን ስራ ፈጣሪዎች ጥምረት የተከፈተው ይሄው የቴሌቪዥን ጣቢያ በብዛት የቱርክ ሀገር ተከታታይ ፊልሞችን በአማርኛ ቋንቋ አዘጋጅቶ በማሳየት በአጭር ጊዜ ውስጥ ተወዳጅነትን ማግኘት እንደቻለ ያገኘነው መረጃ ያሳያል። ጣቢያው በቲያትር ጥበባት የተመረቁ ከመቶ በላይ ኢትዮጵያውያንን በጸሐፊነት፣ በዳይሬክቲንግ፣ በድምጽና በቪዲዮ ኤዲቲንግ ቀጥሮ በከፍተኛ ክፍያ እያሰራ ሲሆን በሀገሪቱም ከፍተኛ ክፍያን ለሰራተኞቻቸው በመክፈል ላይ ከሚገኙት የብሮድካስት ድርጅቶች መሃል ሁለተኛውን ስፍራ ይዟል። ድርጅቱ አሁን ላይ ከ15,000 እስከ 100,000 ብር ድረስ ለሰራተኞቹ በወር እየከፈለ መሆኑንም ያገኘነው መረጃ ያሳያል። ያም ሆኖ ድርጅቱ በአንድ ወቅት የኢትዮጵያ ፊልም ሰሪዎች፣ የቲያትር ባለሙያዎች፣ የሙዚቀኞችና የሰዓሊያን ማህበራት እንዲሁም አላቲኖስ የፊልም ሰሪዎች ማህበር ክስ የመሰረቱበት ሲሆን የቃና ቴሌቪዥን የፕሮግራም ይዘት የአገሪቱን የሲኒማ ጥበብ አደጋ ላይ የሚጥል በመሆኑ ይዘቱን ሊያስተካክል ይገባል ማለታቸው የሚታወስ ነው። ቃና ቴሌቪዥንን በበኩሉ የአገሪቱን የፊልም ኢንዱስትሪ ለማሳደግ እተጋለሁ ብሎ ክሱን መቀልበሱ አይዘነጋም። ታዲያ ቃሉን ፈጽሞ ይሆን? አስተያየቱን ለእናንተው ተው ነው። አንደኛ፣ ኢቢኤስ ቴሌቪዥን። ኢቢኤስ በ2008 በሲልቨር ስፕሪንግ ሜሪላንድ አሜሪካ የተቋቋመና ስርጭቱን በመላው ዓለም እያስመለከተ የሚገኝ የኢትዮጵያውያን የብሮድካስቲንግ ገበያን የተቆጣጠረ ቁጥር አንድ የቴሌቪዥን ጣቢያ ነው። እንደ አውሮፓውያን የዘመን ቀመር በ2018 ድርጅቱ የሀገር ውስጥ የብሮድካስት ፍቃድን ማግኘት ችሏል። ኩባንያው የአገር ውስጥ የብሮድካስት ፍቃድን ለማግኘት በሁለት የተለያዩ ድርጅቶች ኢቢኤስ ቴሌቪዥን ኢትዮጵያ ኃላፊነቱ የተወሰነ የግል ማህበርና ኢቢኤስ ቴሌቪዥን ግሎባል በሚል ከፍቶ እየተንቀሳቀሰ ነበረ። ኢቢኤስ ከኤፕሪል 2018 ጀምሮ በገርጂ ዩኒቲ ዩኒቨርሲቲ አካባቢ በሚገኘው ባዋ ህንፃ ላይ በሚገኘው ዋና መስሪያ ቤቱ በኩል ለዜናና ለስፖርት ፕሮግራሞች የቀጥታ ስርጭት ስቱዲዮ ከፍቶ አሁን ላይ እየሰራ ይገኛል። ይህ ድርጅት ኢቢኤስ ቴሌቪዥን በተለያዩ የመዝናኛ ዝግጅቶች ላይ የሚያተኩር እንደ ቶክሾ፣ የጨዋታ ትርኢቶች፣ ፊልሞች፣ ድራማዎችና ሌሎችንም ላለፉት በርካታ ዓመታት በከፍተኛ ጥራት እያስመለከተን የሚገኝ የብዙዎቻችን ቁጥር አንድ ምርጫም ጭምር ነው። በሀገራችን የመጀመሪያ የሆነውን የሌት ናይት ሾውንም በጋዜጠኛ ሰይፉ ፋንታሁን በኩል በማቅረብ ግንባር ቀደሙ የቴሌቪዥን ተቋም ነው። የኢቢኤስ ቴሌቪዥን ስርጭቶች በናይል ሳት፣ በኢትዮ ሳት እንዲሁም ከማርች 2017 ጀምሮ ደግሞ በዲኤስቲቪ በኩል እየተሰራጨ ይገኛል። ታዲያ ይህ ተቋም ለሰራተኞቹ ከፍተኛ ክፍያን በመክፈል ቁጥር አንዱ እንደሆነም ያገኘነው መረጃ ያሳያል። ድርጅቱ ለአንድ የዝግጅት አቅራቢ ብቻ ከ170,000 ብር በላይ የከፈለበት ጊዜ እንደነበረ ከዚህ በፊት በሰራንላችሁ ቪዲዮ አጋርተናችሁ ነበረ። ያም ሆኖ አሁን ላይ ድርጅቱ በስሩ ለቀጠራቸው ሰራተኞች በወር ከ20,000 እስከ 150,000 ብር ድረስ በመክፈል ላይ ይገኛል። እስከ ፍጻሜው ድረስ አብራችሁን ስለነበራችሁ እናመሰግናለን። ቪዲዮውን ከወደዳችሁት ላይክና ሼር በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎችን እንዲያገኙ ደግሞ ቻናሉን ሰብስክራይብ ያድርጉ። ምክንያቱም የሀበሻ ምርጥ 5 ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ 5 ጉዳዮችን እያስቃኝ የሚገኝ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ አርዕስት ካለ በኮመንት መጻፊያው በኩል አድርሱ። በቀጣይ ምርጥ ቪዲዮ እስክንገናኝ ደግሞ ደግ ደጉን ከደጎች በላይ፣ በጎ በጎን ከበጎች እጥፍ፣ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ።